ጤና ይስጥልኝ የአዲስ አበባ ተከታታዮች፣ እንዴት ሰነበታችሁ? እንዴት ከረማችሁ? እላለሁኝ ሰሞኑን እንግዲህ በተለያዩ ጉዳዮች እንደተለመደው የተለያዩ መረጃዎች ሳናቀብላችሁ አንድ ሳምንት አካባቢ አልፏል። ነገር ግን ያው ተመልሰን መጥተናል። የተለያዩ መረጃዎች አሉን። በተለይ ይችን ሁለት ቀን እኔንም ጨምሮ ብዙ ኢትዮጵያውያንን እያሳሰበ ያለ አንድ ጉዳይ አለ። እሱም እንግዲህ የጠቅላይ ሚኒስትር ዶክተር አብይ አህመድ ከሚዲያ መጥፋት ነው። የተለያዩ መላመቶች እየተሰጡ ይገኛሉ። ጠቅላይ ሚኒስትሩ እንግዲህ ለመጨረሻ ጊዜ በፎቶ ነው፣ ለዛም በቪዲዮ ሳይሆን በፎቶ የታዩት። ይሄ ፎቶ እንደምታዩት ወደ ኮይሻ በጃንዋሪ 12 አካባቢ ነው ማለት ነው። ከሁለት ሳምንት አካባቢ በፊት ነው በፎቶ እንኳን የታዩት፣ በቪዲዮ ትንሽ ቆይተዋል። ይህንንም በማስመልከት እንግዲህ የተለያየ ነገር እየተባለ ይገኛል። በተለይ አክቲቪስት ስዩም ተሾመ አንድ ጽሁፍ በፌስቡክ ይህን ጽሁፉን ካቀረበ በኋላ በጣም ህብረተሰቡ በጣም ተደናግጧል። ለምንድን ነው እሱም የሆነው? ያው እንደሚታወቀው ዲጂታል ወያኔ እና የዲጂታል ወያኔ ደጋፊዎች ያው ይህን ነገር በተደጋጋሚ ይሉት ስለነበረ አሁንም ቢሉት ያው ፕሮፓጋንዳ ነው ብለን ነው ስለነበረ። ነገር ግን ስዩም ደግሞ በጣም የጠቅላይ ሚኒስትሩ ቀንደኛ ደጋፊ በመሆኑና ይህን መረጃ ይዞ በመውጣቱ ምንድን ይሄ ልጅ የሰማው ምንድን ነው የሚያውቀው የሚለውን ነገር ብዙዎቻችንን ረብሾን ነበረ። እንግዲህ ስዩም ተሾመ አሁን ከፌስቡክ ገጹ አጥፍቶታል። ምን ብሎ ነው የጻፈው? ጠቅላይ ሚኒስትሩ እንግዲህ በአንድ አምቡላንስ ለሕክምና እንደተወሰዱና ወደ ሌላ ሀገር እንደሄዱ በጣም እንደተጎዱ ጽፎ ይህንን ሴራ እንግዲህ ያደረገውን አካል ማን እንደሆነ ለጊዜው ስለማይታወቅ፣ ግን በዚህ ግርግር እነ ጀዋር መሐመድን ከአገር ለማስመለጥ የሚደረግ ሴራ ነው የሚል ጽሑፍ አቅርቦ ነበረ። በዚህ ምክንያት በጣም ብዙ ህብረተሰብ በተለይ ፌስቡክ ላይ እንዲሁም የተለያዩ ሶሻል ሚዲያዎች ላይ መነጋገሪያ ነበረ። ነገር ግን ከትንሽ ደቂቃዎች በኋላ ደግሞ ሰዓታት በኋላ ይቅርታ መልሶ ይሄ ነገር ውሸት እንደሆነ እና የተሳሳተ መረጃ እንዳቀረበ ጽፏል። ስዩም ተሾመ ብቻ ሳይሆን የተለያዩ አክቲቪስቶች ይህን ጉዳይ ከጠቅላይ ሚኒስትሩ ባልተለመደ ሁኔታ ከሚዲያ መጥፋት አሳስቧቸው የተለያየ ነገር ብለዋል። ለማንኛውም እንግዲህ አሁን በዚች ከአንድ ሰዓት በፊት ይሄ አዳዲስ ምስል ጠቅላይ ሚኒስትሩ ከሚጠብቋቸው ጋርዶቻቸው ጋር ይህንን ምስል ለቀዋል። እንግዲህ ያው ስለ ጉዳዩ እሳቸውን የተረዱ ይመስለኛል። በዛ ምክንያት ነው እንግዲህ ይህንን መረጃ ይህን ፎቶ መረጃ የለቀቁት። አሁንም እንደዚህ የፎቶም ተለቆ ህብረተሰቡ በቪዲዮ ካላያቸው የማመን ተቸግሯል። ለምን ካለው ወቅታዊ ሁኔታ አንጻር ጠቅላይ ሚኒስትሩ ምን ሆኑ የሚለው ነገር በጣም በጣም ብዙ ኢትዮጵያውያን እያሳሰበ ይገኛል። እንግዲህ በቅርቡ እንግዲህ የቪዲዮ መረጃ ይሰጡናል ብዬ በቪዲዮ ቀርበው መረጃ ይሰጣሉ ብዬ ተስፋ አድርጋለሁ። ለማንኛውም እንግዲህ ዛሬ የተለቀቀው በሰላም መሆናቸውን ይህን ፎቶ በማየት ማረጋገጥ ይቻላል ማለት ነው። ስለዚህ የሚወራው ነገር ያው ከዚህም በፊት አንዴ ትዝ ይለኛል እንደዚሁ አንድ ሚዲያ እንደዚህ ፌንት አድርገው ተመርዘው ወደ ዱባይ ሄደው ነው የታከሙት የሚል መረጃ ይዞ ወጥቶ ነበረ። ከዛ የተለየ አይደለም። እንደናገጥ እሳቸውም በቅርቡ እንግዲህ ወጥተው ስለ ሁኔታው የሚያብራሩ ይመስለኛል። የጠቅላይ ሚኒስትሩ ሁኔታ ያሳሰባቸው እንግዲህ እነዚህ ፎቶዎች በመመልከት ጠቅላይ ሚኒስትሩ የሚወራባቸው ወሬ ውሸት እንደሆነ እንድታውቁ እናሳስባለን። አዲስ መረጃ በዙሪያው ካለ ይዘን እንመለሳለን። እስከዛ ድረስ በያላችሁበት መልካም የረፍት ቀን፣ መልካም እሁድ ይሁንላችሁ። ጤና ይስጥልኝ።